እንግዲህ አጠማ ሁለት ነገሮችን በግለሰቦች ደረጃ ልትመልከቻት ይችላልሽ ካጠቃላይ ሂደቱ አቋያ ደግሞ ልትመልከቻት ይችላልሽ በነገራችን ላይ ምን ፋይዳ መጣ ላልሽኛ ዛ ቦታ ስንሄድ እነዚህን ሰዎች እናስጠላቸዋለን በሚል ብቻ አይደለም እንሄድ በርግጥ በጣም ልሽ ዲስተንት የሆነ ፖሲቢሊቲ አለ ማለትም በጣም የራቀ እድል አለ እነዚህን ሰዎች ከሚደርስባቸው እንግልት ከሚደርስባቸው ግፍ የማስጣሉ ግን ዋናው ጉዳይ እሱ አይደለም ወንደር የትልቅ የትልቁ ችግር መገለጫ መገለጫ መሆኑን ማሳየቱ ስለዚህ የትላልቅ ችግሮች የሚታዩት በትናንሽ ነገሮች መሆኑን ግምት ውስጥ ማስገባት ያልቃል እነዚህ ነገሮች ተደማምረው ነው መጨረሻ ላይ ወደ ለውጥ የሚሄደው እነዚህ ነገሮች ጠብታዎች ተደማምረው ነው በርሜል እንዲሞላ ምን መደረግ አለበት ጠብታዎች መሙላት አለበት ጠብታዎች ተጠራቅመው በርሜል ይሞላሉ ይባላል ስለዚህ እነዚህ ነገሮች የግድ አድሬስ ማድረግ አለብን ዝም ብለን እናልፋቸዋለን አንድ ጊዜ ብቅ ብለን ይሄንን ጉዳይ አሁን ለምሳሌ ይሄንን አስተያየት የሚሰጡ ሰዎች እንደሚሉት አንድ ጊዜ ይሄንን ብቅ ብለን ይሄን ችግሩን አሳይተን የምናልፈው ከሆነ በዛው ይረሳል እዛው ተረስቶ ነው የሚቀር ግን እነዚህንም ሆኑ ሌሎች ችግሮችን ደጋግመን ስንሄድባቸው ቅድም እንዳልኩሽ እነዛ ብሶቶች በርሜል እንደሚለው እንደሚሞላው እነሱም ተጠራቅመው ወደ ለውጥ ይወስዳል ማለት ነው። ስለዚህ ለለውጥ ምናደርገው ጉዞ ነው። ብዙዎች መጠራቀማቸው ለውጥ ያመጣል ማለት በማን ላይ? ህዝቡ እንዲያመጽ ያደርጋል መንግስት ላይ ነው? አዎ እንዴ ምን ጥያቄ አለ? ማመጽ ማለት እንግዲህ ምን አይነት አመጽ አለ? ጦርነት አይደለም እኛ የምንፈልገው። ጦርነት አይደለም። በነገራችን ላይ ምን አውዶን ደግሞ ግምት ውስጥ ማስገባት ያስፈልጋል። ለምንድን ነው እንደዚህ የምናደርገው? የሚለውን ጥያቄ ስንመለከት በሁለት አይነት መንገድ ቤት አላግባብ ሊፈርስ ይችላል አንድ ባስተራደራዊ በደል ባስተራደራዊ በደል ሆኖ ማለት ነው ሁለት ደግሞ ፖለቲካዊ ይዘት ኖሮት ቤት ሊፈርስ ይችላል አሁን ጉዳዩ ያስተራደራዊ በደል ብቻ ቢሆን ኖሮ በዚህ ደረጃ እኛ ተንቀሳቅሰን ይሄን ጉዳይ ማጉላት መቅረስ ባላስፈልግም ነው አያስፈልግም ለምን የህግ በላይነት ማቀፍ ይኖራል ማለት ነው በተለይ የህግ በላይነት ማቀፍ ካለ በዛ መንገድ ነበር የሚታየው እንደ እለታዊ ጉዳይ ይታይ ነበር ሩቲን ምን የሚሉት ነገር ሩቲን ነው ነገር አሜሪካን ሀገር እኮ ይሄ ነገር ከሰታል አሜሪካን እንደ ዲሞክራሲ ሞዴል ምን መስጣት ቆን አውሮፓ ውስጥ እኮ ይከሰታል እነዚህ ግን አስተዳደራዊ በደል ናቸው ስርዓታዊ ችግር አይደለም ስለዚህ እኛ ሀገር ውስጥ ያለውን እንዴት ነው የምንመለከተው አሁን ለምንድነው ደጋግማችሁ የምትሉት ለምንድነው በትንሽ ጉዳይ የምትጠመዱት ብለው ጥያቄ የሚያነሱልን ችግሮችን አስተዳደራዊ በደል ናቸው ብለው ስለሚያምኑ ነው እኛ ደግሞ አስተዳደራዊ በደል አይደለም ትልቅ የፖለቲካ ችግር መገለጫዎች ናቸው ለኛ ቤት አሁን በርዕሰ መስተዳድሩ በኦሮሚያ ርዕሰ መስተዳድር የሚደረገው እንቅስቃሴ አሁን እኛ አስተዳደር ጉዳይ አይደለም እኛ ስንመለከት ቀደም ገልጬልሻለሁ ምንድነው ኦብጀክቲቭ ምንድነው ማድረግ የተፈለገው ለምንድነው እዛ ቦታ ላይ የኦሮሚያ ርዕሰ መስተዳድር ቢሮ መገንባት የተፈለገው ያን እንደሆነ የቢሮ ጥበት ጉዳይ ብቻ አይደለም ቀደም እንዳልኩሽ ኦሮሚያ በአዲስ አበባ ላይ ያላት የባለቤትነት ጥያቄ መገለጫ እንዲሆን ተፈልገው ስለዚህ እኛ ያሳደደን ያለነው ምንድነው ማለት ነው የትልቁ ጉዳይ ነው ለዛ ለትልቁ ለሆነ ጉዳይ ምንድነው ትልቁ ጉዳይ አሁን እንዳልኩሽ አዲስ አበባ የኦሮሚያ አካል ብትሆን ህዝቡ እስከፈቀደ ድረስ ችግር የለው ምንም ችግር የለው እሱ አይደለም ችግሩ በጉልበት ህዝቡ ሳይፈልግ መደረጉ ነው ለኛ ችግር ነው የፖለቲካ ጥያቄ ነው እንዴ መፍት መገፈፍ ነው የመብት መገፈፍ ነው የምንለውና ይሄ በችግሩ የምትመለከችበት መነጽር የምትሄጅበት መንገድ ይወስናል ስለዚህ የአስተዳደራዊ ጥያቄ የሚያነሱ ሰዎች ለምን ትሄዳላችሁ ብለው ቢጠይቁ ነው ይገባናል ግን የፖለቲካ ችግር ነው ብለው የሚያምኑ ሰዎች ግን እኛም እንሄድበትን አካሄድ ጥያቄ ሊያነሱበት አይችሉም እነዚህ የፖለቲካ ችግሩ የሚያሳዩ ነገሮች በሙሉ ነቅሰ ማውጣት አለብን መከታተል አለብን ቅድም ዳርኩሽ መጨረሻ ላይ ወደ ለውጥ ቢወስደን እሱ ስለሆነ ማለት ነው። መልካም እንደው አካሄዳችሁ ላይ በኋላ መለስበታለሁ። በተለይ አሁን በድርጅታችሁ ላይ የአባላትና ደጋፊዎቻችሁ በብዛት መታሰራቸውን አውቃለሁ። የፍርድ ቤት ጉዳዮቹንም በተወሰነ መልኩ ለመከታተል ሞክሬያለሁ። ምን ያህል አባላት ታሰሩባችሁ? ያለው የፍርድ ጉዳይስ የፍርድ ሂደትስ እንዴት አያችሁት? እናንተ ላይ ከሚነሱባችሁ ጥያቄዎችና ናልባት መንግስት ደግሞ ለአዲስ አበባ ላይ በተለይ ሁለቱ ክብረ በዓላት ላይ
የተፈጠሩት ነገሮች በጠቅላላ ከእናንተ ድርጅት ጋር መያያዙንስ እንዴት አያችሁት? እነዚህ ሶስት ነገሮች አንደኛ ያባላቶቻችሁ የፍርድ ሂደት ምን ይመስላል? ብዙ አባላቶች ምን ያህል ታስረውባችኋል? አጠቃላይ የነበረውን ኢቨንትስ እናንተ ሊዳርጋችሁት ነበር ወይ? የእናንተ ፓርቲሲፔሽን ወይ እናንተ ተሳትፎ ምን ያህል ነበር? እሺ የመጀመሪያው ለምሳሌ ምን ያህል ሰዎች ታስረዋል ላልሹ በአባላት ደረጃ መጀመሪያ የታሰረው መጀመሪያ ግን 37 ነበር። እነዚህ ባልደራስ አባላት ነው። 36 አንዱ ከእንግሊዝ ሀገር መጥቶ ባጋታ በዛ የታሰረ ልጅ ነው። ምንም ከባልደራስ ጋር ግንኙነት የለውም። ናትናኤል ጌታቸው ይባላል። አሁንም ድረስ እስር ቤት ነው። በነገራችን ላይ 36 ነበር ማለት ነው። ከነዛ መካከል አራታችንን ለቀውናል። ስንታየውን ቀለብን አስካልና እኔን አራት ቀድሞ እስር ላይ የነበራችሁ ነበራችሁ አመት ከስድስት ወር በሐሰት ተከሰን የነበርነውን ከመሐል ለቀውናል። ስለዚህ መጀመሪያ ላይ 36 ነበር። በግን እሱ የጀመረው በነገራችን ላይ በዛ በካራማራው ኢቨንት አይደለም። ካራማራ ለኛ ሄደን ስለረበሽን አይደለም። ጠዋት አንድ ሰዓት ነው ስር የጀመረው። አዲስ አበባ ስለቀማ የጀመረው ጠዋት አንድ ሰዓት እንግዲኛ ወደ 3 ሰዓት ነው ዳካባቢ ተቆና። ግን ጠዋት አንድ ሰዓት ላይ አዲስ አበባ ውስጥ ባዷ ዝግጅት ላይ ተሳትፎ አድርገው ድምጽ አሰምተዋል። የድምጽ የተሰማውን ድምጽ መርተዋል የተባሉ ልጆች መያዝ ጀምረው ነበር። ለምሳሌ ደረጃ ከንቲባው የሚታወቅ በጣም የታወቀ ልጅ አለ እዚህ አዲስ አበባ ውስጥ ኳሱን በመናምኑ። ለምሳሌ ደረጃ ከንቲባው ጠዋት አንድ ሰዓት እየተሰበኛል ስማንም ነበር በአጋጣሚ በነገራችን ላይ። ስለዚህ እስሩ የጀመረው መቼ ነው? ጠዋት ነው። በዛ ሂደት ውስጥ እኛም አባላት ታስረዋል። አዲስ አበባ ወጣቶች ታስረዋል። ግን በአጠቃላይ አሁን ከተማ ውስጥ የታሰሩ ወጣቶች ክራይቴሪያውን ስንወስድ ወይ ባልደራስ አባላት ናቸው ተብለው ነው ወይ ደግሞ የባልደራስ ደጋፊዎች ተብለው ነው። እንግዲህ በተግባር እነዚህ የታሰሩት ልጆች የባልደራስ ደጋፊዎች ይሁኑ አይሁኑ አናውቅም። የእናንተን ስለማናውቃቸው ማለት ነው። ሆኖም ግን ፖሊስ ግን ሲያስር ግን በየሰፈር ውስጥ አሁን እያመሰ ስለሆነ በየሰፈር ውስጥ እያጠያየቀ ስለሆነ የሚያነሳው እንደ ክራይቴሪያ የሚጠብቀው ስ ማን ነው የባልደራስ ደጋፊ የሚል ጥያቄ ነው የጠየቋል። ነጭ እነዚህ ሲቪል የሚለብሱት የአካባቢ ስለዚህ አሁን ከተማ ውስጥ ያሉት እስረኞች በሙሉ ወይ የባልደራስ አባል ናቸው ወይ ደጋፊዎች ናቸው ተብሎ የታሰቡ ናቸው ማለት ይቻላል። ቁጥራቸው ያጭቃጭቃል። በከተማችን ውስጥ እንደምታውቂው 119 ወረዳዎች አሉ። ከ119 ወረዳዎች ውስጥ ወደ 72ቱ ናቸው ፖሊስ ጣቢያ ያለባቸው። እነዚህ ወረዳዎች ላይ በሙሉ ከሞላ ጎደል እስረኛ አለ። እንደ ኮታ ተሰጥቷቸዋል መሰለኝ ሁሉም ላይና በእነዚህ 72 ወረዳዎች ውስጥ ምን ያህል እስረኛ በትክክል እንዳለ ለጊዜው አናውቅም። ግን በየቀኑ እስሩ እንትን እያለ እየተፈጸመ ነው። ዛሬም ቢሆን እስር አለ። ካለፈው ቅዳሜ ከካራማራ ጀምሮ እስከ ዛሬ ድረስ እስር ያልተደረገበት ሰዓት የለም። እንደው አንድ ነገር ልጥቀስልሽ በዚህ ሂደት ውስጥ ባለፈው ቅዳሜ 32 ቀበሌ የሚባል ታቂ እንደሆነ አላውቅም። መርካቱ 32 ቀበሌ አዲስ አበባ ውስጥ ዝነኛ የሆነው 97 በነበረው ምርጫ ነው። 97 ምርጫ ጊዜ ነው። ያን ጊዜ በጣም ብዙ ወጣቶች ያለቁበት ነው። ከአስራ ምናምን በላይ ወጣቶች ያለቁበት ነው። እና እዛ ላይ አሁንም በዚህ ዙር አፈሳም በጣም በርካታ ወጣቶች ከተያዙበት ሰፈሮች መካከል አንዱ 32 ነው። አንዱ ሳይሆን ግንባር ቀደሙ ነው ማለት ይቻላል። ሰቡ በጣም ስለተማረረ ያለፈው ቀዳሚ ፖሊሶች ሄደው አንድ ልጅ ሲይዙ ወጥቶ ተከላክሏል። በስቶበት ማለት ነው። በቃ ከዚህ በኋላ ልጆቻችን እናንሰጥ በቃ ይሄ በቃናል ብሎ ወጥቶ ፖሊሶች አራት ሲቪል የለበሱ ፖሊሶች ነበሩ የሄዱት ወደ አካባቢው። ስንት ልጅ ለመያዝ እንደሄዱ አይታወቅም ነበር። ግን መጀመሪያ የደረሱበትን አንድ ልጅ ነው የያዙት። መሳሪያ አውጥተው በጣም በትልቅ ግርግር ነው ከአካባቢው የወጣው። ከዛ በኋላ እነሱ ፖሊስ ጣቢያ ከደረሱ በኋላ በጣም በርካታ ፓትሮሎች ክላሽ ነው የያዙ ወደ አካባቢው ተልኮ ከፍተኛ ውጥረት ሰፍሮ ነበርና ይህ የአዲስ አበባን ህዝብ እያስመረረው ነው። ብዙ ወጣቶች ሰልባ እየሆኑ ነው እና ቁጥራቸው በትክክል አይታወቅም ለማለት ነው። የፍርድ ቤት ሂደቱን በሚመለከት በጣም ይገርምሽ እንግዲህ እነዚህ ልጆች ሰላማዊ ሰልፍ ላይ ድምፅ ነው ያሰሙት። የተለያየ ስድብም አንዳንዶቹ ተሳድቦም ሊሆን ይችላል። በአብዛኛው ግን ሀገራዊ የሆነ መልእክት ነው ያስተላለፉት። አሁን ፖሊስ ይከሳቸው ምን ብሎ ይከሳል? በዛ ላይ ድምጽ ያሰሙት መንግስትን በኃይል ለመገልበጥ የተደረገ ይሄ የተቀነባበረ እንቅስቃሴ አካል ነው።